በዚህ ቪዲዮ ሜትሪክስ እና ዲተርሚናንት በተመለከተ በ2005 ዓመተ ምህረት የ12ተኛ ክፍል ሀገር አቀፍ ፈተና ላይ የተጠየቁትን ጥያቄዎች ሶልቭ እናደርጋለን። እስከ መጨረሻው ተከታተሉኝ። Question number 1. If matrix A equal to this 2 by 2 matrix, if matrix X is a 2 by 2 matrix such that matrix A times matrix X minus matrix A transpose equal to twice of matrix A, then what is the value of X? የኤክስ ዋጋ ለማግኘት ይህን የተሰጠን ኢኩዌሽን ተጠቅመን ኤክስ ኢን ተርምስ ኦፍ ኤ እና ኤ ትራንስፖዝ መግለጽ ይኖርብናል። የተሰጠን ኢኩዌሽን ኤክስ ሲቀነስ ኤ ትራንስፖዝ ኢኳል ቱ 2ኤ የሚል ነው። ኤ ትራንስፖዝ ከእኩል ይሆናል ምልክት በስተቀኝ መውሰድ እንችላለን። ይህም ማለት ኤክስ እኩል ይሆናል 2ኤ ሲቀነስ ኤ ትራንስፖዝ ከእኩል ይሆናል ምልክት በስተቀኝ ስንወስድ የምናገኘው ሲደመር ኤ ትራንስፖዝ ነው። አሁን ከእኩል ይሆናል ምልክት በስተቀኝ ያሉትን 2ኤ ሲደመር ኤ ትራንስፖዝ በቀላሉ ሶልቭ ማድረግ እንችላለን። 2ኤ ማለት እያንዳንዳቸው የሜትሪክስ ኤ ኤሌመንቶች በሁለት ማባዛት ማለት ነው። 2 ሲባዛ 1 2 ነው። 2 ሲባዛ በ2 4 ነው። 2 ሲባዛ በ2 አሁንም 4 ነው። 2 ሲባዛ በ3 ደግሞ 6 ነው። ኤ ትራንስፖዝ ማለት የሜትሪክስ ኤ ሮዎች እና ኮለመኖች ማቀያየር ማለት ነው። የሁለት በሁለት ሜትሪክስ ሲሆን በቀላሉ እነዚህ ሁለቱ ኤሌመንቶች ቦታቸው ማቀያየር ማለት ነው። ሁለቱም ኤሌመንቶች አንድ አይነት ስለሆኑ ኤ ትራንስፖዝ እና ሜትሪክስ ኤ አንድ አይነት ናቸው። እነዚህ ሁለቱ ሜትሪክሶች መደመር ማለት በተመሳሳይ ቦታ ላይ የሚገኙት የሁለቱ ሜትሪክሶች ኤሌመንቶች መደመር ማለት ነው። 2 ሲደመር 1 3 ነው። 4 ሲደመር 2 6 ነው። 4 ሲደመር 2 አሁንም 6 ነው። 6 ሲደመር 3 9 ነው። ስለዚህ ሜትሪክስ ኤ ሲባዛ ሜትሪክስ ኤክስ ማለት ይህ 2 በ2 ሜትሪክስ ነው። አሁን ማድረግ የሚጠበቅብን ሜትሪክስ ኤ ከሜትሪክስ ኤክስ ጎን ማጥፋት ነው። ሜትሪክስ ኤ የሆነ ኮንስታንት ቁጥር ቢሆን ለምሳሌ 5 ሲባዛ ሜትሪክስ ኤክስ እኩል ይሆናል ያገኘነው 2 በ2 ሜትሪክስ ቢሆን ከእኩል ይሆናል ምልክት በስተግራና በስተቀኝ ያሉትን ለ5 በማካፈል የኤክስን ዋጋ ካልኩሌት ማድረግ እንችላለን። ነገር ግን ኤ ሜትሪክስ ስለሆነ ከእኩል ይሆናል ምልክት በስተግራና በስተቀኝ ያሉት ለሜትሪክስ ኤ ማካፈል አንችልም። ምክንያቱም ዲቪዥን ኦፍ ሜትሪክስ ወይም ሜትሪክስን ማካፈል የሚባል ኦፕሬሽን የለንም። አንድ ሜትሪክስ ከራሱ ኢንቨርስ ጋር ብናባዛው የምናገኘው አይደንቲቲ ሜትሪክስ ነው። አይደንቲቲ ሜትሪክስ ሲባዛ የሆነ ሜትሪክስ ራሱ ያ ሜትሪክስ ነው። ልክ አንድ ሲባዛ ማንኛውም ቁጥር እኩል ይሆናል ያ ቁጥር ራሱ እንደምንለው ማለት ነው። ስለዚህ ሜትሪክስ ኤ ከሜትሪክስ ኤክስ ጎን ለማጥፋት ከእኩል ይሆናል ምልክት በስተግራና በስተቀኝ ያሉት ኤክስፕሬሽኖች በሜትሪክስ ኤ ኢንቨርስ ማባዛት ይኖርብናል። ይህም ማለት ኤ ኢንቨርስ ሲባዛ ኤ ታይምስ ሜትሪክስ ኤክስ እኩል ይሆናል ኤ ኢንቨርስ ሲባዛ ካልኩሌት አድርገን ያገኘነው ይህ 2 በ2 ሜትሪክስ። ኤ ኢንቨርስ ሲባዛ ሜትሪክስ ኤ የሚሰጠን 2 በ2 አይደንቲቲ ሜትሪክስ ነው። ሲባዛ ሜትሪክስ ኤክስ እኩል ይሆናል ኤ ኢንቨርስ ሲባዛ 2 በ2 ሜትሪክሱን። አይደንቲቲ ሜትሪክስ ሲባዛ ሜትሪክስ ኤክስ የሚሰጠን ሜትሪክስ ኤክስ ራሱ ነው እኩል ይሆናል ኤ ኢንቨርስ ሲባዛ 2 በ2 ሜትሪክሱ። ስለዚህ ኤክስ ማለት የኤ ኢንቨርስ እና የ2 በ2 ሜትሪክሱ ብዜት ነው። ሜትሪክስ ኤ ስለተሰጠን ኤ ኢንቨርስን በቀላሉ ካልኩሌት ማድረግ እንችላለን። ይህም ማለት ኤ ኢንቨርስ እኩል ይሆናል 1 ሲካፈል የሜትሪክስ ኤ ዲተርሚናንት ሲባዛ ይህ 2 በ2 ሜትሪክስ ነው። የ2 በ2 ሜትሪክሱ ዲተርሚናንት ለማግኘት ሜይን ዲያጎናል ላይን ላይ ያሉት ኤሌመንቶች አባዝተን ከዛ ብዜት የቀሪዎቹ የሁለቱ ኤሌመንቶች ብዜት መቀነስ ይኖርብናል። 1 ሲባዛ 3 ሲቀነስ 2 ሲባዛ በ2 የምንፈልገው የዚህ 2 በ2 ሜትሪክስ ኤሌመንቶች ለማግኘት ሜይን ዲያጎናል ላይን ላይ ያሉት ኤሌመንቶች ቦታቸውን ማቀያየር ማለትም 3 የአንድ ቦታ ይመጣል፣ 1 ደግሞ ወደ 3 ቦታ ይሄዳል። ቀሪዎቹ ኤሌመንቶች በኔጌቲቭ 1 ማባዛት ይኖርብናል። በኔጌቲቭ 1 ማባዛት ማለት የኤሌመንቶቹ ተቃራኒ መውሰድ ነው። የሁለት ተቃራኒ ኔጌቲቭ 2 ነው። ይህም እኩል ይሆናል 1 ሲካፈል 1 ሲባዛ በ3 3 ነው። ሲቀነስ 2 ሲባዛ በ2 4 ነው። ሲባዛ 2 በ2 ሜትሪክሱ አሁንም እኩል ይሆናል 3 ሲቀነስ 4 ኔጌቲቭ 1 ነው። 1 ሲካፈል ለኔጌቲቭ 1 የሚሰጠን ኔጌቲቭ 1 ነው። ኔጌቲቭ 1 ሲባዛ የ2 በ2 ሜትሪክሱ ማለት የእያንዳንዱ ኤሌመንት ተቃራኒ መውሰድ ማለት ነው። ስለዚህ ኤክስ እኩል ይሆናል
ኤ ኢንቨርስ ማለት ካልኩሌት አድርገን ያገኘነው ይህ 2 በ2 ሜትሪክስ ነው ሲባዛ መጀመሪያ ካልኩሌት አድርገን ያገኘነው 2 በ2 ሜትሪክስ እነዚህ ሁለቱ ሜትሪክሶች የምናባዛው የመጀመሪያው ሜትሪክስ አንድ ሮ በሁለተኛው ሜትሪክስ አንድ ኮለመን እያባዛን በመደመር ነው ሮ አንድ ኮለመን አንድ ቦታ ላይ የሚሆነው የኤ ኢንቨርስ ሮ አንድ ሲባዛ የሁለት ኤ ሲደመር ኤ ትራንስፖዝ ኮለመን አንድ ነው ይህ ማለት ኔጌቲቭ 3 ሲባዛ በ3 ሲደመር 2 ሲባዛ 6 ነው ሮ አንድ ኮለመን ሁለት ቦታ ላይ የሚሆነው የኤ ኢንቨርስ ሮ አንድ ሲባዛ የሁለት ኤ ሲደመር ኤ ትራንስፖዝ ኮለመን 2 ነው ይህም ኔጌቲቭ 3 ሲባዛ በ6 ሲደመር 2 ሲባዛ በ9 ነው ሮ 2 ኮለመን አንድ ቦታ ላይ የሚሆነው የኤ ኢንቨርስ ሮ 2 ሲባዛ የሁለት ኤ ሲደመር ኤ ትራንስፖዝ ኮለመን 1 ነው 2 ሲባዛ 3 ሲደመር ኔጌቲቭ 1 ሲባዛ 6 ሮ 2 ኮለመን 2 ቦታ ላይ የሚሆነው የኤ ኢንቨርስ ሮ 2 ሲባዛ የሁለት ኤ ሲደመር ኤ ትራንስፖዝ ኮለመን 2 ነው 2 ሲባዛ 6 ሲደመር ኔጌቲቭ 1 ሲባዛ 9 ኔጌቲቭ 3 ሲባዛ በ3 ኔጌቲቭ 9 ነው 2 ሲባዛ 6 12 ነው ኔጌቲቭ 9 ሲደመር 12 የሚሰጠን 3 ነው ኔጌቲቭ 3 ሲባዛ 6 ኔጌቲቭ 18 ነው 2 ሲባዛ 9 18 ነው ኔጌቲቭ 18 ሲደመር 18 የሚሰጠን 0 ነው 2 ሲባዛ በ3 6 ነው ኔጌቲቭ 1 ሲባዛ በ6 ኔጌቲቭ 6 ነው 6 ሲደመር ኔጌቲቭ 6 የሚሰጠን 0 ነው 2 ሲባዛ 6 12 ነው ኔጌቲቭ 1 ሲባዛ በ9 ኔጌቲቭ 9 ነው 12 ሲደመር ኔጌቲቭ 9 የሚሰጠን 3 ነው ስለዚህ ትክክለኛው መልስ choice D ነው question number 2 suppose that A and B are 3 by 3 matrices and I is identity matrix of order 3 such that matrix A times matrix B equal to 2 times identity matrix if determinant of matrix B equal to 6 what is determinant of matrix A ይህን ጥያቄ ሶልቭ ለማድረግ የሚያግዘን ይህ የተሰጠን ኢኩዌሽን ነው ሜትሪክስ ኤ እና ሜትሪክስ ቢ አናውቃቸው ነገር ግን 3 በ3 ሜትሪክሶች እንደሆኑ ተገልጾልናል የሜትሪክስ ቢ ዲተርሚናንትም ተሰጥቶናል ስለዚህ የኤ ዲተርሚናንት ለማግኘት ከእኩል ይሆናል ምልክት በስተግራና በስተቀኝ ያሉት ዲተርሚናንት እንውሰድ ማለትም ዲተርሚናንት ኦፍ ኤ ታይምስ ቢ ኢኳል ቱ ዲተርሚናንት ኦፍ 2 ሲባዛ አይደንቲቲ ሜትሪክስ ዲተርሚናንት ኦፍ ኤ ሲባዛ ቢ ማለት ዲተርሚናንት ኦፍ ኤ ሲባዛ ዲተርሚናንት ኦፍ ቢ ነው እኩል ይሆናል ዲተርሚናንት ኦፍ 2 ሲባዛ አይደንቲቲ ሜትሪክስ ማለት ኮንስታንት ተርሙ ማለትም 2 ዘ ፓወር ኦፍ አይደንቲቲ ሜትሪክሱ ኦርደር ማለትም 3 ሲባዛ ዲተርሚናንት ኦፍ አይደንቲቲ ሜትሪክስ ነው ይህም ማለት ዲተርሚናንት ኦፍ ኤ ለማግኘት ከእኩል ይሆናል ምልክት በስተግራና በስተቀኝ በኩል ያሉት በዲተርሚናንት ኦፍ ቢ ማካፈል ይኖርብናል ዲተርሚናንት ኦፍ ኤ ሲባዛ ዲተርሚናንት ኦፍ ቢ ሲካፈል ዲተርሚናንት ኦፍ ቢ የሚሰጠን ዲተርሚናንት ኦፍ ኤ ነው እኩል ይሆናል 2 ዘ ፓወር ኦፍ 3 ማለት 8 ነው ዲተርሚናንት ኦፍ አይደንቲቲ ሜትሪክስ ማለት 1 ነው ምክንያቱም የሁሉም አይደንቲቲ ሜትሪክስ ዲተርሚናንት 1 ነው 8 ሲባዛ በ1 ደግሞ የሚሰጠን 8 ነው ሲካፈል ዲተርሚናንት ኦፍ ቢ እኩል ይሆናል 8 ሲካፈል ዲተርሚናንት ኦፍ ቢ 6 ነው 8 ሲካፈል 6 ደግሞ 4/3 ነው ስለዚህ ትክክለኛው መልስ choice B ነው question number 3 consider the system of equation that's the system of these three linear equations if determinant of the coefficient matrix is 2 then what is the solution set of the system of equation coefficient matrix ማለት የx የy እና የz ኮኤፊሺየንቶች በመውሰድ የሚዋቀር 3 በ3 ሜትሪክስ ማለት ነው የዛ ሜትሪክስ ዲተርሚናንት ደግሞ 2 ነው ተብሎ ተሰጥቶናል ስለዚህ dx dy እና dz ካልኩሌት በማድረግ የx የy እና የz ቫልዩዎች ማግኘት እንችላለን ምክንያቱም ክሬመርስ ሩል እንደሚነግረን x እኩል ይሆናል dx ሲካፈል ለd ነው y እኩል ይሆናል dy ሲካፈል ለd ነው z እኩል ይሆናል dz ሲካፈል ለd ነው dx ማለት የዚህ 3 በ3 ሜትሪክስ ዲተርሚናንት ነው የ3 በ3 ሜትሪክሱ ኤሌመንቶች ለማግኘት የx ኮኤፊሺየንቶች በኮንስታንቶቹ መተካት ማለትም n በዚህ 1 መተካት አንድን በዚህ 0 መተካት አምስትን በዚህኛው 0 መተካትና የy እና የz ኮኤፊሺየንቶች እንዳሉ መውሰድ ነው የዚህ 3 በ3 ሜትሪክስ ዲተርሚናንት ለማግኘት የኮለመን 1 ኤሌመንቶች ለምናዋቅረው የ2 በ2 ሜትሪክስ ኮኤፊሺየንት አድርጎ መጠቀሙ ስቴፖቹን ያሳጥርልናል ምክንያቱም ከመጀመሪያው 1 በስተቀር ሌሎቹ ኤሌመንቶች ዜሮዎች ናቸው አንድም ሮ 1 ኮለመን 1 ላይ ስለሆነ ሳይኑ ፖዚቲቭ ነው
ስለዚህ የዚህ ሜትሪክስ ዲተርሚናንት እኩል ይሆናል 1 ሲባዛ የዚህ 2 በ2 ሜትሪክስ ዲተርሚናንት ነው። የ2 በ2 ሜትሪክሱ ኤሌመንቶች ለማግኘት አንድን የያዙት ሮ 1 እና ኮለመን 1 አጥፍተን ቀሪዎቹ እነዚህን አራቱ ኤሌመንቶች መውሰድ ይኖርብናል። 1 ሲባዛ የ2 በ2 ሜትሪክሱ ዲተርሚናንት ማለት የ2 በ2 ሜትሪክሱ ዲተርሚናንት ራሱ ነው። ማለትም 2 ሲባዛ 1 ሲቀነስ ኔጌቲቭ 1 ሲባዛ 4 እኩል ይሆናል 2 ሲባዛ 1 2 ነው። ኔጌቲቭ 1 ሲባዛ በ4 ኔጌቲቭ 4 ነው። ሲቀነስ ኔጌቲቭ 4 ደግሞ ማለት ሲደመር 4 ነው። 2 ሲደመር 4 ደግሞ 6 ነው። ዲዋይ ማለት የዚህ 3 በ3 ሜትሪክስ ዲተርሚናንት ነው። የሜትሪክሱ ኤሌመንቶች ለማግኘት የዋይ ኮኤፊሽንቶች በኮንስታንት ተርሞቹ ተክተን የኤክስ እና የዜድ ኮኤፊሽንቶች እንዳሉ መውሰድ ይኖርብናል። የዚህ ሜትሪክስ ዲተርሚናንት ለማግኘት የኮለመን 2 ኤሌመንቶች እንደ ኮኤፊሽንት አድርጎ መጠቀሙ ተመራጭ ነው። የኮኤፊሽንቶቹ ሳይን አሳይን የምናደርገው ከሮ 1 ኮለመን 1 ኤሌመንት ጀምረን ፖዚቲቭ ኔጌቲቭ እያለን ስለሆነ የአንድ ሳይን ኔጌቲቭ ነው። የሌሎቹ ሳይን ደግሞ አያስፈልገንም ምክንያቱም ዜሮዎች ናቸው። ስለዚህ የሜትሪክሱ ዲተርሚናንት እኩል ይሆናል ኔጌቲቭ 1 ሲባዛ የዚህ 2 በ2 ሜትሪክስ ዲተርሚናንት ነው። የሜትሪክሱ ኤሌመንቶች ለማግኘት አንድን የያዙት ሮ 1 እና ኮለመን 2 አጥፍተን የምናገኛቸው 1 እና 4 የ2 በ2 ሜትሪክሱ የመጀመሪያው ሮ ላይ 5 እና 1 ደግሞ ሁለተኛ ሮ ላይ ናቸው። እኩል ይሆናል ኔጌቲቭ 1 ሲባዛ 1 ሲባዛ 1 ሲቀነስ 5 ሲባዛ 4 ይህም እኩል ይሆናል ኔጌቲቭ 1 ሲባዛ 1 ሲባዛ 1 1 ነው። ሲቀነስ 5 ሲባዛ 4 20 ነው። 1 ሲቀነስ 20 ኔጌቲቭ 19 ነው። ኔጌቲቭ 1 ሲባዛ በኔጌቲቭ 19 የሚሰጠን 19 ነው። ዲዜድ እኩል ይሆናል የዚህ 3 በ3 ሜትሪክስ ዲተርሚናንት ነው። የሜትሪክሱ ኤሌመንቶች ማለት የዜድ ኮኤፊሽንቶች በኮንስታንት ተርሞቹ ተክተን የምናገኛቸው እነዚህ ኤሌመንቶች ናቸው። የኮለመን 3 ኤሌመንቶች ለምናዋቅረው የ2 በ2 ሜትሪክስ ኮኤፊሽንት አድርጎ መጠቀሙ ተመራጭ ነው። የኮኤፊሽንቶቹን ሳይን ለማግኘት ከመጀመሪያው የሮ 1 ኤሌመንት ጀምረን ፖዚቲቭ ኔጌቲቭ ፖዚቲቭ እያልን አሳይን ማድረግ ይኖርብናል። የአንድ ሳይን ፖዚቲቭ ነው። ስለዚህ የሜትሪክሱ ዲተርሚናንት እኩል ይሆናል 1 ሲባዛ የዚህ 2 በ2 ሜትሪክስ ዲተርሚናንት ነው። አንዱን የያዙት ሮ 1 እና ኮለመን 3 ስናጠፋቸው የሚቀሩን እነዚህ አራቱ ኤሌመንቶች ናቸው። 1 ሲባዛ የሜትሪክሱ ዲተርሚናንት ማለት ዲተርሚናንቱ ራሱ ነው። 1 ሲባዛ ኔጌቲቭ 1 ሲቀነስ 5 ሲባዛ በ2 እኩል ይሆናል 1 ሲባዛ ኔጌቲቭ 1 ኔጌቲቭ 1 ነው። ሲቀነስ 5 ሲባዛ በ2 10 ነው። ኔጌቲቭ 1 ሲቀነስ 10 የሚሰጠን ኔጌቲቭ 11 ነው። ስለዚህ ሶስቱም ዲተርሚናንቶች ማለትም ዲኤክስ እኩል ይሆናል 6 ዲዋይ እኩል ይሆናል 19 እና ዲዜድ እኩል ይሆናል ኔጌቲቭ 11 ናቸው። ኤክስ ማለት ዲኤክስ ሲካፈል ለዲ ነው። ዲኤክስ ካልኩሌት አድርገን ያገኘነው 6 ነው። ሲካፈል ዲ ደግሞ የተሰጠን 2 ነው። 6 ሲካፈል 2 የሚሰጠን 3 ነው። ዋይ እኩል ይሆናል ዲዋይ ሲካፈል ለዲ ነው። ዲዋይ 19 ነው። ሲካፈል ዲ ደግሞ 2 ነው። ስለዚህ ዋይ ማለት 19 ሲካፈል 2 ነው። ዜድ እኩል ይሆናል ዲዜድ ሲካፈል ለዲ ነው። ዲዜድ ኔጌቲቭ 11 ነው። ሲካፈል ዲ ደግሞ የተሰጠን 2 ነው። ስለዚህ ዜድ ማለት ኔጌቲቭ 11 ሁለተኛ ነው። ስለዚህ ትክክለኛው መልስ ቾይስ ቢ ነው። በ2005 ዓመተ ምህረት ሜትሪክስ እና ዲተርሚናንት በተመለከተ የተጠየቁት ጥያቄዎች እነዚህን ይመስላሉ። በአጠቃላይ እስካሁን ሶልቭ ካደረግናቸው ከ9 ተከታታይ ዓመታት የ12ተኛ ክፍል ሀገር አቀፍ ፈተና ጥያቄዎች መመልከት እንደምትችሉት ዲተርሚናንትን የተመለከቱ ጥያቄዎች፣ ኢንቨርስ ኦፍ ሜትሪክስ የተመለከቱ ጥያቄዎች፣ ሮ ሪደክሽን አልጎሪዝም ወይም ጋውሺያን ኢሊሚኔሽን ሜተድ ተከትለን ሶልቭ የምናደርጋቸው ሊኒየር ኢኩዌሽኖች፣ ክሬመርስ ሩልን ተጠቅመን ሶልቭ የምናደርጋቸው ሊኒየር ኢኩዌሽኖች በየዓመቱ በተደጋጋሚ የሚጠየቁ ናቸው። ስለዚህ እነዚህ ቶፒኮች ላይ ትኩረት አድርጎ መስራቱ ተገቢ ነው። በዚህ ዩቲዩብ ፔጅ በእንግሊዘኛም በአማርኛም አፕሎድ ያደረግኳቸው ቪዲዮዎች በሙሉ በሚገባ ከተከታተላችሁ በእርግጠኝነት ሜትሪክስ እና ዲተርሚናንት በሚመለከት የሚነሱ ማናቸውም ጥያቄዎች በቀላሉ ሶልቭ ማድረግ ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላማችሁ ይብዛ።